ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ስልካችሁ ስታክ አረገባችሁ ወይም ደግሞ ፈርምዌር ለስልካችሁ ከፈለጋችሁ ሮም ፋይል ከፈለጋችሁ ሁሉንም በአንድ ቦታ ለሁሉም ለስልክ ሞዴሎች የምታገኙበት ምርጥ ዌብሳይት ይዤላችሁ መጥቻለሁ። እስከመጨረሻው ተከታተሉኝ። ቪዲዮውን ላይክ በማድረግ ትጀምራላችሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጥታ ወደ ፕሮሰሱ ገባለሁ። ሰላም ጋይስ እንዴት ናችሁልኝ? ቀደም መግቢያው ላይ እንደገለጽኩላችሁ ይሄንን ወይም ደግሞ የስልካችሁን ወይም ደግሞ የሞዴላችሁን ፕሮግራም ለማግኘት ወደ mobileguru4.com ላይ ትገባላችሁ። ሊንኩን ከላይ እንደምታዩት mobileguru4.com ብላችሁ መግባት ትችላላችሁ ወይም ደግሞ ከታች ዲስክሪፕሽን ስር ድሮፕ አደርግላችኋለሁ። እዚህ ዌብሳይት ላይ መግቢያው ላይ እንደገለጽኩላችሁ ስልካችሁን ፍላሽ ማድረግ ብትፈልጉ ፍላሽ የምታረጉበትን ፋይል እንዲሁም ደግሞ ፍላሽንግ ቱሎች አሉት እነሱን እዚህ ላይ ማግኘት ትችላላችሁ። እንዲሁም ደግሞ ኮምፒውተራችሁ ዩኤስቢ ሪኮግናይዝ አላረካለ ዩኤስቢ ድራይቨር አለ ማለት ነው። ስለዚህ ኤቭሪቲንግ በአንድ ቦታ የምታገኙበት ምርጥ ዌብሳይት ነው ማለት ነው። ለምሳሌ ፍላሽንግ ቱል ውስጥ ወይም ደግሞ ፍላሽ ለማድረግ ከፈለጋችሁ ስልካችሁን እነዚህን ቱሎች መጠቀም ትችላላችሁ ማለት ነው። ኤስፒ ፍላሽ ቱል የምንላቸው ኤስፒዲ ፍላሽ ቱልስ ኦር ዚያኦሚ ፍላሽ ቱልስ የምንላቸው እንደምታዩት ምንም የቀረ አንድ ፋይል የለም። ኪው ፍላሽ ቱል ኪው ጄዲፒ ፍላሽ ቱል የምንላቸው በጣም ብዙ ሪፔር ሾፖች ውስጥ የሚጠቀሟቸው ፍላሽ ቱል ናቸው። እነዚህን ፍላሽ ቱል በመጠቀም በቀላሉ በስልካችሁ ሞዴል መሰረት ፍላሽ ማድረግ ትችላላችሁ ማለት ነው። ስለዚህ ምን ማድረግ ነው ያለባችሁ? ፍላሽንግ ቱል ውስጥ አንዱን ዳውንሎድ ታደርጋላችሁ። በመቀጠል ወደ ፍላሽ ፋይል የምትለው ጋር ትሄዳላችሁ። ስልካችሁ ለምሳሌ አንዳንድ ጊዜ አንዳንድ ስልኮች ሎጎ ላይ ስታክ የሚያደርጉ ስልኮች ወይም ደግሞ አንሎክ ለማድረግ ከፈለጋችሁ በጣም ብዙ ፋይሎች ያሉበት ፕሮግራም ነው። እንደምታዩት ፍላሽ ፋይል ውስጥ ሳምሰንግ እንዲሁም ደግሞ ኦፖ፣ ቪቮ የሌለ ቴክኖ፣ አይቴል፣ ሞቶሮላ ሞቶሮላ እዚህ ውስጥ ቀረ የሚባል ምንም አይነት ሪልሚ እንደምታውቁት በጣም ፌመስ የሆነ ሴልፎን ነው። ኤምአይ ወይም ዚያኦሚ የሚባለውንም ፍላሽ ፋይል ከዚሁ ማግኘት ትችላላችሁ ማለት ነው። ለምሳሌ ሳምሰንግ የምትለዋን ክሊክ አድርጌ አሳያችኋለሁ። እንደምታዩት ሳምሰንግ የምትለዋን ክሊክ ስታደርጉ የሳምሰንግ ፍላሽንግ ቱሎች እዚህ ላይ ያሉ ማለት ነው። ለእያንዳንዱ ሞዴል እንደምታዩት በጣም ብዙ ሞዴል ነው ያለው። ሳምሰንግ ጋላክሲ A03 እንደምታዩት M52፣ ሳምሰንግ ጋላክሲ M02፣ A12፣ F22፣ A02 እንደምታዩት በጣም ብዙ ፍላሽንግ ቱል ነው ያለው። በጣም ሊስቱ ጀስት ወደ ታች ስክሮል ስታደርጉት በጣም ብዙ ሊስት ነው ያለው ማለት ነው። ስለዚህ የእናንተን ስልክ ፈልጋችሁ እዚህ ላይ ማግኘት ትችላላችሁ። ወይም ሲምፕሊ ኮንትሮል እና ኤፍን ስትጫኑ ሰርች የምታደርጉበት ኦፕሽን ያመጣላችኋል። ሰርች የምታደርጉበት ኦፕሽን ላይ ሌተሩን ጀስት A20 ብላችሁ ሰርች ማድረግ ትችላላችሁ ማለት ነው። እንደምታዩት ሳምሰንግ ጋላክሲ A20 እዚህ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ ፋይሉን ዳውንሎድ ማድረግ ከፈለጋችሁ ዳውንሎድ የምትለዋን ክሊክ ታደርጋላችሁ። ዳውንሎድ የምትለዋን ክሊክ አደረጋችሁ በኋላ ወደ ታች ስክሮል በማድረግ ፈርምዌሩን ከዚህ ላይ ማግኘት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ፈርምዌሮች አሉ። ኦዲን ፕሮግራም ወይም ደግሞ ፍላሽንግ ቱል አለ እዚህ ጋር አብሮት አለ። እንዲሁም ደግሞ ሳምሰንግ ድራይቨር አለ ማለት ነው። ስለዚህ ሁሉንም በአንድ ጊዜ እዚሁ ላይ ማግኘት ትችላላችሁ ማለት ነው። ሳምሰንግ ድራይቨር የምትለዋን ዳውንሎድ ካደረጋችሁ በኋላ ሳምሰንግ ስልካችሁን በምትሰኩበት ጊዜ ኮምፒውተራችሁ ሪኮግናይዝ ያደርጋል። በመቀጠል ኦዲን 3 ፍላሽ ቱል ትጨናላችሁ። ኦዲን 3 ፍላሽ ቱል በመጠቀም ደግሞ እነዚህን እዚህ ጋር የምታዩቸውን አራቱን ፍላሽ ፋይሎች በሞዴላችሁ በስልካችሁ ሞዴል መሰረት ዳውንሎድ አድርጋችሁ ስልካችሁን ፍላሽ ማድረግ ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። ስለዚህ ፍላሽንግ ፋይል የምትለዋ ላይ በጣም ብዙ ሞስት ፕሮባብሊ ስልካችሁ ላይ ያለ ወይም ደግሞ ፕሮግራም የሚደረግ ማንኛውንም ነገር ወይም ደግሞ ፈርምዌር ከፈለጋችሁ እዚህ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ላይ ለሁሉም ለስልክ ሞዴሎች ፈርምዌር ወይም ደግሞ ሮም የምታገኙበት ምርጥ ቦታ ነው ማለት ነው። ዩኤስቢ ድራይቨር ላይ ደግሞ ገብታችሁ ስልካችሁን ከኮምፒውተር ጋር ለማስተዋወቅ የሚያስፈልጉ አቬለብል የሆኑ ሶፍትዌሮችን እዚህ ጋር ማግኘት ትችላላችሁ። ለሳምሰንግ ከሆነ የሳምሰንግን ዳውንሎድ ማድረግ ትችላላችሁ። ኦር ስልካችሁ ደግሞ ሌላ ሞዴል ከሆነ ለዛ ሞዴል ድራይቨሮችን መጫን ትችላላችሁ ማለት ነው በቀላሉ። ከዚህ ባለፈ ቦክስ ሴትአፕ የሚለው ላይ ከገባችሁ ደግሞ እንደምታዩት እዚህ ጋር ቦክስ ሴትአፕ ዶንግል ሴትአፖችን እዚህ ጋርም ዳውንሎድ ማድረግ ትችላላችሁ ማለት ነው። ስፔሻሊ ሞባይል ሪፔር ለማድረግ የምትጠቀሙበት ምርጥ ፕሮግራሞች ናቸው። ስለዚህ እነዚህን ዳውንሎድ በማድረግ ዶንግል ሴትአፖችን ዳውንሎድ በማድረግ መጠቀም ትችላላችሁ። እንግዲህ እዚህ ላይ ገብታችሁ የምታጡት ምንም አይነት ነገር የለም ማለት ይቻላል። ቱል ውስጥ ከገባችሁ እንዲሁም ደግሞ ተጨማሪ ፋይሎችን ማግኘት ትችላላችሁ ማለት ነው። እዚህ ላይ ገብታችሁ እንደምታዩት ዳት ማች ፔጅ የለም ጀስት ለኮምፒውተር
ለስራችሁ አስፈላጊ የሆኑ ቱሎችን እዚህ ላይ ማግኘት ትችላላችሁ። ሆም ውስጥ ገብታችሁ ደግሞ ብራውዝ ማድረግ ትችላላችሁ ማለት ነው። ፊት ለፊት ያሉትን ወይም ፍላሽ ፋይልስ፣ ቦክስ ሴትአፕ፣ ፍላሽ ቱልስ፣ ዩኤስቢ ድራይቨርስ አስፈላጊ የሆኑ ፋይሎችን እዚህ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ስልካችሁ ሜቢ ሎጎ ላይ ስታክ አድርጎ ከቀረ ፍላሽ ማድረግ ብትፈልጉ ሮም ፋይል ካስፈለጋችሁ ከዚህ እዚህ ላይ ማግኘት ትችላላችሁ ማለት ነው። እዚህ ላይ ገብታችሁ ምንም የምታጡት ነገር የለም። ኤቭሪቲንግ በአንድ ቦታ ያዘ ምርጥ ዌብሳይት ነው፣ ተጠቀሙበት። እናንተ ደግሞ እንደዚህ አይነት የምታውቁት ዌብሳይት ካለ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ሌት ሚ ኖ ኔክስት ቪዲዮ ላይ ደግሞ ሰራላችኋለሁ ማለት ነው። ስለዚህ ይሄንን መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ስፔሻሊ ይሄ ነገር ለማን ነው ጠቃሚ ካላችሁት ስፔሻሊ ስልካችሁ ስታክ ሞስት ፕሮባብሊ ስታክ ካረገባችሁ ወይም ደግሞ የሰው ስልክ ሪፔር ማድረግ ከፈለጋችሁ ወይም ደግሞ ሪፔር ሾፕ ካላችሁ እነዚህን ዌብሳይቶች በአንድ ቦታ የምታገኙበት ነው። ሞስት ፕሮባብሊ ሪፔር ሾፖች ይሄንን ዌብሳይት እንደሚያውቁ ተስፋ አረጋለሁ። ምክንያቱም ዳውንሎድ ሞስት ኦፍ ዘ ታይም ፋይሎችን ብዙ ጊዜ ዳውንሎድ ስለሚያደርጉ ብሮዝ ያደርጋሉ ብዬ ስለማስብ ይሄንን ዌብሳይት ያውቁታል። እናንተ ለፐርሰናል ዩዝ መጠቀም ትችላላችሁ። ከወደዳችሁት ወይም ደግሞ ከዚህ ጋር ሪሌትድ የሆኑ ፋይሎች ቪዲዮዎች እንድሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ አሳውቁኝ። ኔክስት ላይ ይዤላችሁ መጣለሁ። ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።